Uy, qué mal. እንዴናችሁ? ሰላም ነው? ትንሽ ድካም ተጫጭኖ ነው። ሶሪ። በጣም ብዙ አጀንዳዎች ነበሩ፣ ብዙ መልእክቶችም ነበሩ። ነገር ግን በጣም ከሌሊት ጀምሮ ትንሽ ድካም ስላለ ነው የጠፋሁትኝ። አዎ፣ የተለያዩ ነገሮች እየተከሰቱ ነው። አሁን በእውነት ማሙት ኢህአዴግ በመጨረሻ ሰዓት ላይ የኢትዮጵያን ሕዝብ የሚለማመጥበት ሰዓት ነው። መለማመጥ የኢህአዴግ ባህሪ ነው እንዴ? ባለስልጣኖቹ ተሰብስበው በእውነት በጣም የሚገርሙ ሰዎች እኮ ናቸው። ትንሽ እንኳን ማለት ነው ሕዝብ ይታዘበናል ብለው የሚያስቡ ሰዎች ናቸው። ከዚህ በኋላ ባለስልጣን ሽር እናደርጋለን። በፍጹም ወያኔ፣ በፍጹም ኢህአዴግ ውስጥ ፓርቲ ውስጥ የሌሉ ሰዎችን፣ የፖለቲካ አባል ያልሆኑ ሰዎችን እንሾማለን፣ እናረጋጋለን፣ የመልካም አስተዳደር ችግር ነው ብለው ሲደሰኩሩ ትንሽ እንኳን አያፍሩም? የፖለቲካ ፓርቲ የፖለቲካ አጀንዳቸውን የማያስፈጽም ሰው አምጥተው ሚኒስትር ሲያደርጉ እኛን ነው እንዴ የሚያታልሉት? አማራውን እየፈጁት ነው። የዘር ማጽዳት የዘር ማጥፋት ወንጀል እየሰሩበት ነው። ዓለም በአደባባይ እየታዘበቸው ነው። ቅሊንጦ እስር ቤት ሆን ተብሎ የተደረገ ቲያትር ነው፣ ድራማ አይደለም። ሆን ተብሎ የተጠና የሌሎች ብሔር ተወላጆችን ጠባቂዎች ወደ ዳር አውጥቶ በዱላ እንዲጠብቁ ከተደረገ በኋላ አጋዚ ዙሪያውን ተቆጣጥሮት፣ ቅሊንጦ በረሃ ውስጥ ነው ያለው፣ ዙሪያውን ሜዳ ነው፣ ወፍ አያመልጥም። ታዲያ ከማማ ላይ ሆኖ እየለቀሙ ዜጋ እየገደሉ እራሳቸው ያጠመዱትን ፈንጂ እያጋዩ ከዛ ያመለጠውን ደግሞ በመትረየስ በጥይት እየቆሉ እያስቀሩ ከዚህ በላይ ሆሎካስት አለ? ከዚህ በላይ ጄኖሳይድ አለ? ምን እያደረጉ ነው? በጣም የሚገርሙ ሰዎች እኮ ናቸው። አሁን ደግሞ እንደገና ይህም አልበቃ ብሏቸው አሁን እየተደበቀ በኦራል ተጭኖ በአውቶቡስ ተጭኖ ወደ አማራው ክልል እየተጋዘ ነው። አትችሉትም። በሚሞተው ወገኔ እጅግ በጣም አዝናለሁ። አም ሶ ሶሪ። ነገር ግን አማራም እደግመዋለሁ፣ ነገር ግን አማራ እየሞተም ያሸንፋል። የማይመች ቦታ ጋር ሆኜ ነው ማወራው አሁን ይህንን። በፍጹም ድካም ተጫጭኖኛል። የማይመች ቦታ ሆኜ ነው የማወራው። ዝም በል አፍን ዝጋ ላላችሁኝ አፌን መዝጋት እንደማልችል፣ የድሃ ልጅ ታስጨርሳለህ ለምትሉኝ ሰዎች የድሃ ልጅ እያስጨረስኩ እንዳልሆነ፣ አንገትን እንቆርጣለን ላላችሁ ሰዎች አንገቴን እንድቆርጡት አለሁኝ ለማለት እናንተ የማትፈልጉትን የማትደሰቱበትን ነገር አደርገዋለሁ። ይሄም አስተዋጽኦ ሆኖ ማለት ነው። እኔ ከማና በልጬ ማን ሆኜ ይችም አስተዋጽኦ ሆና በፌስቡክ መተንፈስ፣ ለእውነት መቆም፣ ለሞቱት መቆርቆር፣ ይችም የትግል አካል አድርጋችኋት እናንተ ትልቅ ደረጃ ሰጣችኋት አይደል? ለእኔ ግን ስሜቴን ነው እየወጣው ያለሁት። ስሜቴን ብቻ ነው የገለጽኩትኝ። እኔ ትግል ውስጥ ገብቻ አስተዋጽኦ አረኩኝ ብያ በፍጹም አስቤው አላውቅም። ስሜቴን ነው። ወንጀል ሲሰራ ዝም ማለት ስለማልችል፣ ወገን ሲያልቅ ስለሚራራ ውስጤ ስሜቴን ነው እየገለጽኩ ያለሁት እንጂ እኔ አመራር አልሰጥም። እኔ የትግሉ አካል ሆኜ ስትራቴጂክ እቅድ ነው ድፌ አይለም እየታገልኩ ያለሁት። ስሜቴን ነው እየገለጽኩ ያለሁት። ይችንም ግን ትልቅ ደረጃ ሰጥታችሁት ስትንጨረጨሩ እንደ ይሄን ያለ አስተዋጽኦ ካደረግኩማ በጣም በጣም ጥሩ ነው ማለት ነው። እናንተ እንድትሽመደመዱ የሚያደርጋችሁ ከሆነ አሁንም 24 አወር ዝም አልልም። የማይመች ቦታ ጋር ነው ያለሁት። የማይመች ቦታ ላይ አሬ ላሳየ ነው። የማይመች ቦታ ላይ ነው ያለሁት። ሆስፒታል ነው ያለሁት፣ እውነት ለመናገር ማለት ነው። ሆስፒታል ውስጥ ሰው እያሳመምኩ ነው። ሰው ታሞብኝ ሌሊት ላይ ነው ያለሁት። በእውነት ነው፣ በእውነት ነገር ግን ማለት ነው ዝም ማለት ስለማልችል ማለት ነው ዝም ማለት ስለማልችል ብቻ ነው በቃ። ማስፈራሪያችሁን እዛ ቀቅላችሁ ብሉት። ብዙ ነገራችሁ በዛ ተንዛዛ። በመጨረሻው ሰዓት ላይ እናንተ በፍቅር የማትመለሱ ሰዎች ከምን አይነት አለት እንደተዋቀራችሁ ምንም አይነት የሰው ልጅ ስብዕና አስተሳሰብ የሌላችሁ ቆሻሾች በየቦታው በየፊናው
post it at a go nagger shenshachu, or tachu, maurat lamadachu, mashenshan lamadachu. Afratil lapachu. But I'm a mass has an yanagan malatro. A young dandishin profile shin gabi. But a lay yamal kumaratro. What did you want? Turuturu, can nanta quo, but ink a lat malatro, yet a night table tachual. Bastas as a macnatual. እናንተን አንድ ስቴፕ በልጦ ጉዳችሁን ለማዝረከክ በእውነት መማር ያስፈልግም መማር ያስፈልግም እናንተ ሰው ያላደረገው ነገር ከፌስቡክ ላይ የሆነች ነገር ምናምን ከጫጭባችሁ ምናምን በፎቶሾፕ ምናምን እንደው ትንሽ ፎቶሾፕ እንኳን ብጨማምሩበት ምን አለበት እንደወረደ አውጥታችሁ ታያችሁት አይደል እግዚኦ ማርነ ክርስቶስ ጉድ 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 አማራ ተብላችሁ በአዴን ውስጥ ያላችሁ አሰጋብች يو يعني بطلو جنة ما أمارا دلاتو أمارا سلكسة كسا دلما ميتا وقف أمارا بانداسون دلما ميتا وقف بات يبا آدين تلالكيو يهوا تلالكيو كنة profile وسط أشو كل أشو غبنا أشو أو كنوات كورتو كتلا أشو لك لو يعني إني لاون إندو أتفرم تنش إنكوان إني إنكوان ليلو أشو كارتو بناتا أشو ይሄ ያለ ጀተስቴልስ ምናምን ነገራችሁ እኮ ያ እንደ ስሙ የኖረ ያ አንድ ቀን ነው ያላማለለው አንድ ቀን ያገሩና የወገኑ ፍቅር ከውስጡ ወጥቶ ተዘናክቶ የማያውቀው ሁሌ እንደተወተላት ሁሌ እንደተማገተላት የኖረ ታማኝ እንደ ስሙ የኖረ ያመርጥ ሰው እኮ ምርጥ ኢትዮጵያ ይነገራችሁ እኮ የዳሊት ታስጨፈጭፋላችሁ ውጭ ሆናችሁ ምናምን ስትሉት እንደምትጨፈጭፉ ካወቃችሁ ስላወቃችሁ እናመሰግናለን አላችሁ እናንተ እኛ ውጭ ሆነን እንለፍልፍ ውስጥም ሆነው ይለፍልፉ እናንተ በእኛ ዲስኩር ነው በእኛ ልፍልፋ ነው ማለት ነው ሰው ምትጨፈጭፉት ደም የጠማችሁ ውሾች አይደላችሁ እንዴ ደም የጠማችሁ ውሾች ናችሁ እኮ እናንተ አላ አንማታፉ ሬሳ መጎተት ጀመራችሁ እኮ ሱማሌ ውስጥ የሚጎተተውን ሬሳ ደብቃችሁ እናንተ ማለት ነው እዚ ሬሳ መጎተት ጀመራችሁ يا ماراون سنال بونا አስቀድማችሁ ለመምታት ያላደረጋችሁ ጥረት አልነበረም እሚገርመው ነገር ግን አማራ ትጥቁን ታንኳን ማለት ትጥቁን ቢፈታ እንኳን እንደናንተ አይነቱ ውርጋጦ ያኔ አማራን በፍጹም አሸንፎ ማሸነፍ የናንተ ስራ አይደለም እናንተ ሰተት ብላችሁ የገባችሁት በጎንደር በጎጃም በወሎ በሸዋ ሰተት ብለሽ የገባሽው ያንዳንድ ሻያሽን የነዳሽ በአማራው አስተዋጽኦ ነው እንጂ ወያኔ ውርጋጡ ወያኔ አንድ ስቴፕ ማለት ነው አንዲት ሴንቲሜትር አማራ ክልል አትገባም ነበር ዛሬ እኮ ሚንገበገቡት የውል ቤተ እስራኤሎችም እኮ ማለት ነው ደና ሰው መስሏችሁ ያኔ አዎ አስገብተን ሲገቡ ጸጥ ብለናቸው ነበር እንዴ ነው እንዴ ይያሉ እኮ ዛሬ ደማቸው ፈልቶ ካልተገለን ካልሄድን ካልታጠቀን ይያሉ ነው ይሄን ታውቃላችሁ ይሄዳለው ገንጥየው ሞታለው የኔ ድሎት እዚህ ምንድነው ወገኔ እዛ ያለቀ ይያሉ እኮ ምርጥ ምርጥ ያርማጮ ምርጥ ምርጥ የጋኝ ሰዎች ምርጥ ምርጥ የወልቃይት ሰዎች ሞልተዋል እኮ እዚህ ካሌድን ይያሉ ነው ያው ቆጣቸው ዘመረተው አሸንፈን መጣን ብላችሁ የህዋትን ባንድራስ ተውለበልቡ እኮ ልባቸው እየደማ ነው ማ በማትከሻ ላይ ተንጠላጥሎ እንደገባ ይታወቃል በፊልሙም በጽነጹ በመጽሐፍ ምረቀው በምንም የራሳችሁን ታሪክ ጣራ ስታስነኩ በአዴን ተብዬ ሬሳ ግን ትልቅ አስተዋጽኦ ያረጋላችሁ ተሸክሞ ያስገባችሁ አንዲት ገጽ እንኳን ጽፎ ለራሱ መተረክ ትንሽ በአማራ ቴሌቪዥን ምናም ጀማምሮ ነበር ቋስ ተታረጉት ተዋትሷል እናንተ ያማራን ስነልቦና ምትሰብሩ ይመስላችኋል በአንድ ኮሎኔል ደመቀ የተነሳ ምን አይነት የሰነ ልቦና ውድቀት እንደደረሰባቸው ወቁት አንዱ ነው ያልኩት አንዱ ሰው በጣም የሚገርመው ነገር አንድ ቤተ እስራኤል አው ኢትዮጵያዊ ጽንፈኛ ኢትዮጵያዊ ለሚየል አገሩ ለህዝቡ ፍጹም የሚቆረቆር ወገኔ የነገረኝ ነገር ነው ከዛሬ 6 አመት 2 አመት 3 አመት በፊት ወደ ኢትዮጵያ ይሄዳል ከዛ በኋላ እሱ ድሮም ያቀው ሽመል ማለት ጌጥ ነው ሽመል ጌጥ ነው ስለዚህ በዝነጣ ወቅት ደስታ ወቅት በአመት ባል ወቅት በባል ወቅት ሰው ጋር ሲጠሩ ሲኬዱ ገበያ ሲወጡ እሚይዟት ነግበት ሽመል ጌጥ ነች በሐዘን ወቅት ግን ሽመሉን ይጥሉታል ለምን አላጌጥም ነው ትርጉሙ ወገኔ ሞቶ እኔ ለምን አጌጣለሁ የሐዘን ተካፋይ ነኝ
اني دستا اسفل لغنيم دستا كان ترقوان سلازي ان منفس اقار رالو عبر ريازنا لو لب يازنا لما لت شمالات شوني طلالو چاوا ايتوبيان چاوا غندريو چاوا عمارو چ نگر گن سو ان لمار نمي اقو بفيت كذا والا كذا ريو لتام سوستامت بفيت ود ايتوبيا سيد هلم سو شمال على يازن سو ان دبتا كبابي مالتنا انتي مان موتا بلو سيتايق سمياكو سو سيموت نو شمال سووچ ما يزوت باكابي ينبر مان موتا بلو ستيك سوالت سوال موتا ان دمص ليلو مساري نو تبلن مياس تكلكلنال بما بوياني دولا انكون امارا دولا بمياز انكون امتنقطقطو غودوت موناچون ياسابك ነገር ግን አማራ ዱላውን አስቀመጠ ክላሹንም አስቀመጠ ልቡን አስቀምጥላችሁ ስነ ልቦናውን አታስቀምጡበት ማትከለክሉትም የፀረ ሽብር ጋውቁ የፀረ ዱላ መያዝ ጋውቁ የፀረ ክላሽ መያዝ ጋውቱ ነገር ግን የፀረ ስነ ልቦና እግ ብታወጡም እጉ ተፈጻሚ ይሆን እ ፉል ኮንፊደንስ ያለው ህዝብ ስለሆነ ሲዲዋን አጫውቷን ያቃታል እንዴት ተርን ማድረግ እንደሚገባው ያውቃታል ከስክራቹም መጀመር ይችላል ከመጀመሪያውም መጀመር ይችላል ችግር የለበትም እናንተ ዱላ ቀምታችሁ ስነ ልቦናውን ለመስለብ የጀመራችሁት ነገር አሁን ለበቃ በደም አብስለባል የለም ዜሮ ነው ብላችሁ ገምታችሁ ነበር አይደል አራችሁን ስትበሉ ግን አወቃችሁት ማንነቱ ኦሮሚያ ቀዝቀዝ ያለ ስለመሰላችሁ ጮብ ይረገታችሁ ትግራይ ያለው አንተ ባዶ ማሰሮ ተየተባል ከመትጠራው አባይ ወልዱ የትግራይ ህዝብ ኦሮሞ ሲሞት ሰላማዊ ሰልፍ ያልወጣ ስንትና ስንት ኦሮሞ ሜዳ ላይ ወደቀ በኋላ ተቀብሩ ከተፈጸመ በኋላ የኦሮሞ ጥያቄ ትክክል ነው ብሎ ሰልፍ ሊወጣ የሚገርም ነገር አታፍሩም ትንሽ አታፍሩ የትግራይ ህዝብ ጥያቄ ልክ ነው ያማራ ህዝብ ጥያቄ ያማራን ህዝብ ጥያቄ የትግራይን የኦሮሞን ህዝብ ጥያቄ የቤኒሻንጉሉን ያፋሩን የጋምቤላውን የደቡቡን ጥያቄ ፕሩፍ ኦር ዲስፕሩፍ የሚያደርገው የትግራይ ህዝብ ነው እንዴ አውቶራይዝ የሚያደርገው የትግራይ ህዝብ ነው እሱ ነው የመጨረሻውን ኮንፈርሜሽን የሚሰጠው ማን አደረጋችሁ መጀመሪያ እናንተ who are you after all ለራሳችሁ መት ለራስ ሳይጠና ጉተናሉ እንኳን ሰላማዊ ሰልፍ የዘላለም ሰልፍቱ ያማራን ጥያቄ ትክክል ነው አይደለም እምትሉ በምንም መብትም የላችሁ ሞራሉም የላችሁ የኦሮሞ ጥያቄ ትክክል ነው ትክክል አይደለም ምንም አያገባችሁ እናንተ የኦሮሞን ቅቤ ካጋዛችሁ የኦሮሞን ሪሶርስ ካጋዛችሁ አነሳችሁ እንዴ ስለ ኦሮሞ ጥያቄ ታቀላችሁ ያማራውን ማሽን ከነቀላችሁ ያማራውን መሬት ከቸበቸባችሁ አነሳችሁ እንዴ የታቀላችሁ ያማራውን ዲያቄ ያማራውን ፍለጎት የታቁታችሁ ባጠገባችሁ አገባችሁ ከብሮን እንድደልቁ ያደረጋችሁንስ ዞራችሁ ክላሽ ታንቋቁበት ትንሽ ማታፍሩ ጉዶች በመጨረሻ ሳደሞ የመልካ ማስተዳደር ችግር ምናም የሉና ችግር ነው የመኖር ያለ መኖር ጥያቄ ነው ያማራው ጥያቄ የዲሞክራሲ የፍትህ መልካም አስተዳደር አይደለም ድሮም በህገ ልቦና ጫዋ ሆኖ መኖር የቻለ ህዝብ ነው እናንተ አይደላችሁ የሚያስተዳድራችሁት እናንተ በትምርት ያልታነሳችሁ ለመምራት ጸጋው ያልተሰጣችሁ አይ ቲንክ ዩ አር ቦርንድ ዊዛውት ግሬስ የለማ መምራት እኮ ጸጋ ይፈልጋል መመረጥ ይፈልጋል እኮ ግርማ ሞገስ ይፈልጋል ፍታ አደባባይ ላይ ቁጭ ብሎ እኮ ለመፍረድ ግሬስ ሞገስ መመረጥ ያስፈልጋል የላችሁም ግሬስ የላችሁም እናንተ የኢትዮጵያ ህዝብ ለመቅጣት ተብላችሁ የመጣችሁ ጉዶች ናችሁ አሁን ደግሞ አብቅቶላችሁ አልዘመናችሁ ተጠራርጋችሁ ትጠፋላችሁ እንደ ጉንበን ናችሁ እና በአንደኛው ክፍለ ዘመን ላይ ደርግ ምናምን ያላችሁ ጅምብር ምናምን እኛ ደርግ ሺ ጊዜ ደርግ የታለ ማንንም በየር ላይ ይቶ ከተከተ እናንተን ጀምሮ እኮ
بمتونه عندهم يدرك تلك وستات تجرو بمتأك أن أنت درك أن أنت بندي بزت تقل لك كاسو سيهدو ويمسي موتنو من مسجنو من بالو أونتنا يجوا بينت عندنا سن من درجة لين برد بدرك زاد أهون يجوا بينت عندنا من درجة لين يلو هم بلا شو دميل كاتشون مسرط سريتوا بينت هوا يجوا بيعبلوا لما ترات مياكلش اللي شاتو بندرو على من كات مياكلش اللي شاتو بفكر لما نور مياكلش اللي شاتو جودج بيتو بيان كوار لما نمر ربنا قرأت لنا بس سودان وين أنا بير ترى أنا من نمر رب عندم يتو بيان لبتم ويان يست يلي لاجر زيجا يو تا وتدروس وتدر بيتوس ما قبته يشلون بيجو مسارات بنا أنت بيجو مسارات يلي أما قر لهج عند الزوج سارل نقدر كن سامورايونس بابا تو سودان أي بنا تونا إرتراوي تجري መከላከያውን ከላይ ቁንጮ ሆኖ የሚያስተዳድረው አንድ ሱዳናዊ ነው ሳሙራይ ሙሴ ተባለ አረመኔ ያራተኛ ክፍል ማህይም ጀነራል ስለዚህ ወገኖቹን አምጥቶ 500 ወገኖቹን አምጥቶ ይሄው አማራውን ያስከተክታል ይሄል በቃ ብሎ ከሱዳን የሰራዊት ማአት ሰብስባቸው የሱዳን ባለ ሀብቶችን ምናምን ለመጠበቅ ምን ነው አጋዚ ምናምን የምትሉት አለ አይደል እንዴ እ ለምን بيبير بيرة سبلاتو يا سبات راجوت علم تلوت وتدر في توني جازور باتشوس لونه كاوتشي لما يمبورت مارك جمرة شو بعمل تكون من يستن دونه ما نيجا عند مليون هند بيمتا عند شي أماران أم بركة عند مليون سودان بيمتا عند متو أماران أيشلو إيه نونة تاتكم من نانتلا نجارو ما أنو بكتشوا هون في سلام من بابك مثلاً نسي سويتكو يا سي وان سن أنجز بياس ملص وعيش شالمو ما سملص لما ده أشوف لونه ما أدرنو دنجا سملص أشوفه ونتونو أون دم أنجز هتاس ملصم يا سي وان سن أنجز هتاس ملصم وعلى ده سميل نسأتر ده سينا شون نانتر زملاء على مالت علو لمالت نزاري متاوتي هوسبيتال وستني علوت بونت اس هوسبيتال وستني علوت ام سو سوري لو غنو تشي زملاء على مالت طلعتم دس اندايلو بي نو ما انم دس انديلو الفلق ما ناتش مس انديلاتو الفلق طلعت دس انديلو الفلق በተረፈ ወያኔን የሚቃወሙን በወያኔ ላይ የተነሳውን ሁሉ ከመደገፍ ከመበረታታት ወደ ኋላ አይደለም እቺም አስተዋጽኦና በፌስቡክ ብቅ ማለታችን አስተዋጽኦና ደርግ ይያላችሁ ወሬ አታዛቡ እናንተ ጉግማን ጉግ ልጆች በመጨረሻ ሰዓት ማለት ነው የማትረቡ የፉኝት ልጆች ስልጣንን ቀይራለን ከባድ ውጪ ሆነ የፖለቲካ እንትን ውስጥ ሌለ ሚኒስትሮችን እንሾማለን ምናምን ሁሉቻ ቢሏወጥ ወጣ ያጣፍጥም አንፈልጋችሁም Can you hear me? I'm falling at you forever. Can you get lachu sunset tabatuswan? Can you get lachu sunset tabatuswan? Bonat Zari agendal service so queen. Bonat in Kilfalting on you, Kalerit Jamru. Bizu Yamilachu good dinner better. Then be a lament fat be if his book lame tinaka cabber. Gergen Bizu alafinisla, let me beca. This out our mopinia. I'm so sorry. ان مالت አይገባኝም ነገር ግን ማለት ነው ኢነርጀቲካሊ ድምጼንም ከፍ ማድረግ ስሜቴንም ከፍ ማድረግ ያልቻልኩት ሆስፒታል ውስጥ ስለሆንኩ ነው እንጂ እቺ የኔ ወኔ አይደለች እንድታውቋት እቺ የኔ ወኔ አይደለች ወኔን አያያችኋለሁ አዎ የትም ቦታ ላይ ግን ስለ ሀገሬ ዝም ማለት እንደማልችል እንድታውቁት ነው አለቀ ዝም ማለት እንደማንችል ሰው የሚታመምብን ምንም ይበልብን ምንም ይምጣብን እንድከምም እንቅልፍም እንጣም እንራብም ምንም እንበል በስደት ሀገር ምን ሁን የሚደርስልንም ሰው አይኖር ምንም አይኖር ዝም ማለት እንደማንችል እንደማደራደር ወቁት ምን ነው ቻሉ
تنتاجون ميربد بدوات بفيديو بس اوف يا سايبر سايك رند توت على رجاتو فيسبوك لاي مساف مسادم بفوتوشوب بالست اروتشن ما بتلتل سكتل سمستت من نجري شرم ستروت اندوم اند اشام فنانا ان انت جبوت تشكوتر ان يرمو جيت اصلا ارركتل النرجاتو تشنفاتشوال بزينيو بكل بميديو بكل بسوشال ميديو بكل باول تشنفات دباك تمتاتشوال قوداتو ميبتالتالو مراجاتو ميوتاو بزي سلو هنا اكزابير مسكن هنا مارك سلسات اندن انت ما بيون اند ايسات سنتي اورداتو باوتاتشو نبرا ننگرو ماوتاتاتشو ماورد نوم تشلوت دمت ماتاتشو نباتفاتشو نبرا but you can't do that thanks to technology بال سرعتو تكنولوجي لايكونو هج ستاوتو يما تافو واتسابنا فايبرن راسو اندي اند قطاري قطاري ابجتو لت تسون متبزه بزو سوت او بندكم انودكم بنزلم انبرتالن بادو يهون سيمسلاچو انيا مولوچن بصقاو يتدغفن لاونت يقومن سميتاچن نمنوطو يا غير فكر نو ليلا نغير يلم جاز بفكر نو سباوينت نو سو مهم بتشا بكي نو امارا بنانت ادلم بمانم تشنفو ياك تاريخ ما تاكو سوي سلوناچو بتشا مالات امت سلابلوت امت يزوتن امت چابتوتن اتاچو برافو مكلاكا يا سراويت كازب غون نوغنا افموزن ازوره يتطباطبك يالا انزين غوغمان غوغوچ አፈር ድሜ ያስቀጣ ያልገ መከላከያ ሰራዊት እጅግ በጣም እናመሰግናለን ሌሎቻችሁም እንደዚሁ አራያነቱን ፖሊሶችም ጥሩ ፋይን ይቀጥላል አማራነት ያብባል ኢትዮጵያዊነት ይለመልማል ምስኪኑ ሮሞዝም ደግሞ ማለት ነው ያቀጣጥላት ለተግሉ የለኮሳትን ትግል በሚገርም ሁኔታ ማለት ያንቀለቀለዋል ካድማስ አድማስ ይደበላልቀዋል امشك تدرجة كاغر ساتو ايان دهند باستان اندى باق منغا تسلفة انتا قات الكوك اللي انتونا قالي توست اندى متقبا اندى نير فوچر ارقيت انيا خوني نقرهال اشكاباج انا تلالا كيو يف فرفاري ما يجب ناك ابله هنقوانا يلور ميزاني اهون اهون درسو اللهال سببلاچو ايارون اصلو تننا كالكولي تادرقوت ابكتو اللهال وياني በውጭ ሞገሳታ ፊት ያዞሩብ ነው በአገር ውስጥ ሞገሳታ ህዝብ ፊት ካዞረብ ቆየ ሁሉም ነገር ተበለሻሸብ ሌብነት በዛ ብር በጆን ያያወጣችሁ የሮጣችሁ ነው እስቲ ብሩን ትበሉት እንደውና ያለን ይወሰዳችሁትን ወስዳችሁ እናንተ ልትሸበለሉ እስኪ ተሸብለሉና ጋላጉሩ አንድ ወር እኮ አትመግቡም ያንን ህዝብ በነገራችን ላይ የኔ የምትሉት ህዝብ እኮ 3 ሚሊዮን ከትግራይ ውጭ ነው ያለው ምን ልታረጉት ነው ተሰብስባችሁ ብትገቡም እኮ አንድ ወር የምትበሉት የላችሁ ምን ታቀላችሁ አይደል ፋብሪካዎቻችሁ ሁሉ ግባት የሚያገኙት ከአማራና ከኦሮሞ ነው ቀጥ ይላል አሁን እንኳን ሽንኩርት ኪሎ ስንት እንደገባ ኢማጂን ምን ያረጋችሁ እንደሆነ ህዝቡን ምን ያረጋችሁ መጫወቻ ያረጋችሁት እንደሆነ ሽንኩርት 100 ብር ገብቶልሃል አሁን መቀሌ ይሄ የምን ውጤት ነው አንተ በጥይት ሰው ትገላለህ አይደል ይሁን ሽንኩርትም እንኳን ዋጋው እንደዚህ ጨምሮ ኑሮ ጤፍም የትና የሰማይ ነክቶል ሌላ ጉድ ሊመጣል ነው እዚህ ጋር ጥቂቶች ሊሞት ይችላሉ ብዙአንም ሊሞት ይችላል ነገር ግን እኛ እንምድራሽዋ የበዛነን እንለመልማለን አጠፍትልኛን በዛለን እናንተ ግን ከጠፋችሁ ትጠፋላችሁ ይሄን ማውቃለባችሁ ወያ እየሰራህ ያለው ይሄን ነው ለማንም አይደለም ለእናንተ ለአሽቀበጮቻችሁ እ ለመጪ ትውልድ ሁሉ የማይበርድ የማይበጅ ነገር ነው ያስቀመጣችሁ አለች አልታደላችሁማ አፈጣጥራችሁም እኮ ሌላ ሚስጥር አለው ሌላ ጊዜ መለስበታለሁ ማንነታችሁ ባክግራውንዳችሁ ሌላ ሚስጥር አለው አብቅቶላችኋል አክትሞላችኋል ኢትዮጵያ በክብር ለዘላለም ትኑር የደከመን ሲመስላችሁ እኛ ብርቶች ነን በሚመችም በማይመችም ቦታ ላይ ሆነን
سلا هزباتشن مكوركوراتشن سلا أغراتشن منا أغراتشن أنتم سلا سيون زمارلم سلا مية إثيوبيا زمارلم سلا مسكينو يا مراز سلا مسكينو يا روموز سلا مسكينو إثيوبيا زمارلم إثيوبيا بكبر لزلالم تنور أما سكينا اللهم